ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በቤት ውስጥ የምስር ክክ ቶፎ አዘጋጅቼ በጣም ቆንጆ ፕሮቲን ያለው እንቁላልን የሚያስንቅ የምስር ክክ ቶፎ ፍርፍር ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። የምስር ክክ ቶፉን ከሶስት ሰዓት በፊት አዘጋጅቼው ይሄን ይመስላል። በጣም ጥንክር ያላለ፣ በጣምም ልስልስ ያላለ፣ መካከለኛ ጥንካሬ ያለው ለፍርፍር እንዲመች አድርጌ ነው ያዘጋጀሁት። ለቶፉ ፍርፍር አንድ ትልቅ ቀይ ሽንኩርት ልጬ ከተፈ ያዘጋጀቻለሁ። መጥበሻ ጥጅ ያዘጋጀቻለሁ። መጥበሻው ላይ 2 የሾርባ ማንኪያ ዘይት አደርጋለሁ። ዘይቱ ላይ የከተፍኩትን ሽንኩርት አድርጌ አቁላለዋለሁ። ሽንኩርቱን ቆንጆ አድርጌ አቁላልቻለሁ። አንድ የሻይ ማንኪያ እርድ አስገብቼ ደግሞ አብሬ አቁላላቸዋለሁ። በእርዱ ፋንታ በርበሬ አስገብታችሁ መስራትም ይቻላል። እኔ እርዱን የተጠቀምኩት የእንቁላል ፍርፍር እንዲመስል ስለፈለኩ ነው። አንድ የሻይ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። ቁሌቱን ቆንጆ አድርጌ አቁላልቻለሁ። የምስሩን ቶፎ አስገባና ጥብስ አድርጌ ፍርፍሬ አበስለዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። ቶፉን ሳዘጋጅ ጨው ስለጨመርኩ ለቁሌቱ የሚሆን ብቻ ነው እዚጋ ጨው ማስገባው። አንድ የሻይ ማንኪያ የሚሆን ቁንዶ በርበሬ፣ ቶፉ ለመብሰል ብዙ ደቂቃዎች ይፈልጋልና ጊዜ ሰጣችሁ ጥብስ አድርጋችሁ አብስሉት። ቶፉ ጥብስ ፍርፍር ብሎ በስሏል። አንድ ተለቅ ያለ የማያቃጥለውን የፈረንጅ ቃሪያ ደቀቅ አድርጌ ከተፈ ያዘጋጀቻለሁ። ቃሪያውን አስገብቼ ትንሽ እሳት አስመታና ከእሳት አውጣዋለሁ። ለቁርስ በጣም ቆንጆ ፕሮቲን ያለው የምስር ቶፉ ፍርፍር አሰራር ነው። ሰርታችሁ ሞክሩት። በእንጀራ፣ በዳቦ፣ በቂጣ በፈለጋችሁት መብላት ትችላላችሁ። ልጆችም ወደውት ነው የሚመገቡት። ሰርታችሁ ሞክሩት።
አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።